Selam selam ውድ ተመልካቾች እንዴት ናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። ይህ ዳኛ ቲዩብ ነው። ዳኛ ቲዩብ በዚህ ቪዲዮ ጠቃሚ የሆነ ነገር ይዞላችሁ መጣል። በተለይ ኮምፒውተራችሁ ሞልቶ ለሚያስቸግራችሁ ሃርድ ዲስክ መግዛት አለብን ብላችሁ ለወሰናችሁ በጣም አምብልበብል የሆነ ፍሪ ስፔስ ይሰጣናል። በዚህ ምክንያት ኮምፒውተራችን ሜቢ በጣም ስሎ ሆኖ ይሆናል። በጣም ዲስክ ሲ በመሙላቱ ምክንያት ስለዚህ ለሱ መፍትሄ ሌላ ወይ መግዛት አለብኝ ምናምን ብለን ከምንጨነቅ እዚሁ ላይ መፍትሄ አምጥተን ኮምፒውተራችንን በጣም ፈጣን ማድረግና ፍሪ ማድረግ እንችላለን። እንዴት እንደሆነ እኔ አስማማ ሰፋ ነኝ። ሰብስክራይብ አድርጉ፣ ኮሜንትም ስጡኝ። እንጀምር። እዚች ጋር ሰርች ኢንጂኗ ላይ ሄደን ራን ብለን እንጽፍና እሷ ውስጥ እንገባለን። አሁን አንድ አምስት የተለያዩ አማራጮችን ነው ማሳያችሁ። በእርግጥ አንዱን ብቻ አይደለም ተጠቀሙት፣ አምስቱንም ተጠቀማላችሁ። ሁሉንም መሄድበትን እያጠፋችሁበት ትሄዳላችሁ። እንደ ኤግዛምፕል ሰጣችሁ የምችለው የኔ ለምሳሌ ሊሞላ 29 ሜጋ ጂቢ ብቻ ነበር የቀረው። ይሄንን ስጠቀም ግን 184 ጂቢ ፍሪ አድርጎልኛል። ስለዚህ ብዙም ማንፈልገው የማይፈልጉ ፋይሎችን ዲሊት ማድረግ ማለት ነው። ስለዚህ አንደኛው ራን እንገባና እዚች ኦፕን ምትለዋ ላይ ቴምፕ ብለን እንጽፋለን። ቴምፕ ኦኬ እንላለን። እዚህ ጋር እኔ ፍሪ ስላረኩት ነው በጣም ብዙ ነበር ወደ ታች። ይሄንን ሴሌክት ኦል ታረጉታላችሁ። ኮንትሮል ኤ ብላችሁ ሺፍት ዲሊት ትሉታላችሁ። ሺፍት ፕላስ ዲሊት ትሉትና ኤንተር ትሉታላችሁ። yes ስትሉት እዚህ ጋር በጣም ብዙ ፋይል የኔ አሁን እነዚህ የማይጠፉ ናቸው። የተወሰኑ የማይጠፉ ይኖር ይሆናል። በጣም ትንሽ ኪሎ ባይት እዚህ ጋር እንደምታዩት ይሄን ያክል ኪሎ ባይት ናት። ምንም ስፔስ የምትይዛለችም። ነገር ግን በጣም ብዙ ያጠፋላችኋል። እኔ ያጥፍቼ ስለሆነ ነው። ከዛ ኦኬ ትሉታላችሁ። ልክ ይሄ ይመጣላችኋል መጨረሻ ላይ የማይጠፋው ሲቀር ማለት ነው። ትራይ ጌም ብላችሁት እምቢ ካላችሁ ስኪፕ ብላችሁት ታልፋላችሁ ማለት ነው። ምናልባት የተወሰነች ነበረች እዚህ ጋር አጥፍቷታል። አንደኛው አማራጭ ይሄ ነው። ሌላኛው አማራጭ እዚቹ ጋር ራን፣ አሁንም ድጋሚ ሁለተኛው ማለት ነው ራን እናረጋዋለን። ከዛ ፐርሰንት ቴምፕ ፐርሰንት እንለና ኦኬ እንላለን። አሁንም እዚህ ጋር በጣም ብዙ ለኔ ለምሳሌ እዚህ ጋር 150 ጂቢ ነው ያጠፋልኝ። እዚህ ውስጥ ለተደናግጡ ትችላላችሁ። 100 ከ100 በጣም ብዙ ጂቢ ዲሊት ሲያደርግላችሁ ምናልባት የኮምፒውተሩን ፋይል ያጠፋባችሁ እንዳይመስላችሁ እንዳደነግጡ። የማይፈልግ ፋይል ነው የሚያጠፋው። ምናልባት ወደም በጣም ቀልቶ ከሆነ ዲስክ ሲያችሁ በቃ ከ100 በላይ ጂቢ ያጠፋላችኋል። ስለዚህ ምንም መደንገጥ አያስፈልግም። ይሄንንም ኮንትሮል ኦል አድርገን ወይም ይሄን ሴሌክት ኦል አድርገን ሺፍት ፕላስ ዲሊት እናደርገዋለን። ኢንተር እንለዋለን። yes ማለታችን ነው። እዚህ ጋር አሁንም የማይጠፉ የተወሰኑ ይኖራሉ። do this for all current items ብለነው ሚቀር ካለ skip ብለነው እንተዋለን። አሁን እዚህ ጋር የማይጠፉ ናቸው። ይሄንን እንዘላለን። ሶስተኛው አማራጭ prefetch። አሁንም እዚህ ጋር ራን አንድ ባንድ ነው የምትጠቀሙባቸው prefetch ፕሪፊች በዚህ እንገባለን። እዚህ ጋር የሆነ ፐርሚሽን ይጠይቀን ይሆናል። ክሊክ ኮንቲኒው ቱ ፐርማነንትሊ ጌት አክሰስ ቱ ዚስ ፎልደር ይላል። ኮንቲኒው እንለዋለን። እዚህ ጋር አሁን ብዙ አለ የማይጠፋ ይኖር ይሆናል። ኮንትሮል ኦል እንለዋለን። ይሄንም ኮንትሮል ኦል ከዛ ሺፍት ፕላስ ዲሊት ኤንተር ኦኬ። እዚህ ጋር የሚጠፋው ጠፍቶ የማይጠፋው አይጠፋም። ትተውታላችሁ፣ ስኪፕ ትሉታላችሁ። በቃ ይሄ አለ። አራተኛው ሪሳይክል ቢን ገብታችሁ የምታጠፋቸውን ብዙ ዝም ብለን ራይት ክሊክ ዲሊት የምንል ከሆነ ብዙ ፋይሎችን ራይት ክሊክ ዲሊት የምናረግ ከሆነ ከኮምፒውተሩ አያጠፋውም። ሪሳይክል ቢን ውስጥ ነው ወስዶ የሚያስቀምጣቸው። ስለዚህ ሪሳይክል ቢን ውስጥ እንገባለን። ሪሳይክል ቢን እዚህ ጋር የኔ ኤምፒቲ ነው ደልቸው ስለሆነ ነው። ለማንኛውም ኮንትሮል ኦል እናረጋለን ፋይል ካለን እዚህ ውስጥ
Ctrl All እንለውና Shift Plus Delete እንለው ይጣፋል የተወሰነ ፋይል ይቀር ይሆናል ነገር ግን ቆይቶ ይጣፋል ብቻ Shift Plus Ctrl All አድርገን Shift Plus Delete Enter እንለው በኋላ ላይ maybe ወይ ኮምፒውተር ዘግተን ወይ ሪስታርት ስናረጋው ሙሉ በሙሉ ጠፍቶ ታገኙታላችሁ ማለት ነው አምስተኛው clean up disk clean up እዚቹ ላይ disk clean up ይቺ ማለት ናት disk clean up ብላችሁ ትጽፋላችሁ እዚህ ጋር ትገባላችሁ ከዛ drive selection ይላችኋል እዚህ ጋር ሲን ነው ትመርጡት ብዙ አማራጮች maybe እዚህ ውስጥ ያሉት ሌሎች አሁን d ላይ ሆኖ ቢሆን by default d ሆኖ ከመጣባችሁ ይቺን c ታረጋጓትና ኦኬ ትልታላችሁ እዚህ ጋር calculate ያረጋ disk cleaning is calculating how much space you will be able to free ነው ይላል ምን ያክል space free እንደምናረግ እዚህ ጋር calculate አድርጎ ይሰጠናል የተወሰነ ሰዓት ይወስድ ይሆናል ይሄንን ተጠብቁታላችሁ ኦኬ አምጥቶታል አሁን እንደዚህ ሲያመጣልን እዚህ ጋር tick ያልሆኑ ካሉ ይሄ አሁን የተወሰነ tick tick ሆነዋል ወደታች ትፈልጋላችሁ tick ያልሆነ ካለ በአጋጣሚ እኔ tick ሆነዋል ያልሆነ ካለ ሁሉንም ቲክ ታረጉና clean up system files ትሉታላችሁ አሁንም ሲ ነው ይለናል አዎ እንለዋለን ኦኬ አሁን እቺን ያመጣል እዚህ ጋር ነው calculate አድርጎ የሚሰጠን ምን ያክል ቦታ ነው free የምናረገው የሚለውን እዚህ ጋር በGB ያን ያክል እንደሌሎቹ ብዙ ላይሆን ይችላል ብቻ በGB የተወሰነ space ሊሰጠን ይችላል እኔ ግን አጥፍቼዋለሁ already delete ስላደረኩት ወይ clean up ስላደረኩት ብዙም ቦታ ላይ አይሰጠኝ ይችላል እና በጣም ነው የሚጠቅማችሁ ተጠቀሙበት ሌላ ዲስክ ወይ ሃርድ ዲስክ ከመግዛት እንዲህ አይነት ፋይሎችን አጥፍታችሁ ኮምፒውተራችሁን fast ማድረግ ትችላላችሁ ስራችሁን በቀላሉ በፍጥነት በዚህ ኮምፒውተር ወይም በያዛችሁት ኮምፒውተር መስራት ትችላላችሁ ይሄን ዳለቀ እንየው የተወሰነ ሰዓት ይወስድ ይሆናል ሰብስክራይብ ማድረግ አትርሱ ሌሎች ብዙ ጠቃሚ ቪዲዮዎች አሉ ዳኛ ቲዩብ የሚለው አይከኑ ላይ ክሊክ አድርጋችሁ ብዙ አማራጮችን ወደ ውስጥ ማየት ትችላላችሁ የተለያዩ ቪዲዮዎች አሉ አሁን እዚህ ጋር ኦኬ እንለዋለን ያው delete files እዚህ ጋር maybe ያልተመረጠ ካለ አሁንም እንደ ቅድሙ እዚህ ጋር መርጣችሁ delete files ትሉታላችሁ አሁን ክሊኒንግ ያረጋ ነው ፕሮግረስ ነው ያለው ናይስ አለቀ ማለት ነው ይሄንን ይመስላል አሳያችሁ የፈለኩት አስማማ አሰፋ ነበርኩኝ እጅ ጋር ጋር አመሰግናለሁ የዚህ ቪዲዮ በዚህ ይበቃናል ሌሎች ከዚህ ጋር የሚመሳሰሉም የማይመሳሰሉም ብቻ በጣም ቤዚክ የሆኑ ቪዲዮዎችን ይመጣሉ ሰብስክራይብ አድርጉ ኮሜንት ማስቀምጡልኝ ቻው